ሰላም ሰላም ውድ የባሳ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም ሁሉ መልካም እኔ ያለው እግዚአብሔር ይመስገን ይሁን። እንግዲህ ትላንት ቃል በገባሁት መሰረት እንዴት ሪኮመንድ ቪዲዮአችንን ሪኮመንድ እንዴት ማድረግ እንችላለን የሌሎች ሰዎች የኛን ቪዲዮ እንዴት ቶሎ ሊያገኙት ይችላሉ የሚለውን ማሳያችሁ ማለትም እዚህ ጋር ሰዎች በኖርማል በስልክም ሊሆን ይችላል ወይም ደግሞ በሞባይል youtube.com ብለው በሚገቡ ጊዜ እዚህ ጋር ሪኮመንድድ ሆኖ የተለያዩ ቪዲዮዎች አሉ እንግዲህ እንደምታዩዋቸው ማለት ነው። እንግዲህ የኛ ቪዲዮ እንዴት ከነዚህ ውስጥ አንዱ ማድረግ እንችላለን ወይም ደግሞ ፍለፊት እንዲመጣ እንዴት ማድረግ እንችላለን የሚለውን ማሳያችሁ ለምሳሌ ያክል የኔ 6ኛው ቪዲዮ ላይ እና 6ኛው ተርታ ላይ ነው ያለው ማለት ነው። ይሄ በኢትዮጵያ ውስጥ በኦንላይን ላይ ተርፋማ ስራ የሚለው 6ኛ ተርታ ላይ ነው ያለው። እዚህ ጋር እንደምታዩት ቁጥራችሁ 6ኛ ላይ ነው ያለው ማለት ነው እዚህ ጋር እና እንዴት ማድረግ ይሄንን እዚህ ጋር ማስቀመጥ እንችላለን። እንደገና ደግሞ ሰዎች በጉግል ሰርች ሲያደርጉና የኛ ቪዲዮ እንዴት ጉግል ላይ ፍለፊት መጀመሪያ ላይ እንዴት መምጣት ይችላል የሚለውን ነው ማሳያችሁ። አሁን ለምሳሌ ሰዎች ጉግል ላይ how to hack mobile phone in Amharic language ብሎ አንድ ሰው ሰርች ቢያደርግ እዚህ ጋር እንደምታዩት 3 ቪዲዮ አለ። by default ሁልጊዜ 3 ቪዲዮ ነው የሚቀመጠው YouTube ጉግል ላይ ማለት ነገር ሰርች ስታደርጉ ስለዛ ሰርች ስላረጋችሁት ነገር የሚያብራራ ማለት ነው። እንግዲህ ሶስት ቪዲዮዎች እዚህ ጋር ተቀምጧል። የኛስ ቪዲዮ እንዴት ነው እዚህ ጋር መቀመጥ የሚችለው ነው። እንግዲህ ይሄ ጥቅሙ ምንድነው? ሶስት ቪዲዮ እዚህ ጋር የኛ ቪዲዮ ከነዚህ ቆያ ሶስቱ አንዱ ከሆነ ምንድነው የሚሆነው? ቪዩራችን የሚጨምራል። ምክንያቱም አሁን እኔ how to hack mobile phone in Amharic language ብዬ ሰርች ባረኩበት በዚህ ጊዜ ውስጥ 0.38 አያችሁ? አንድ ደቂቃ ባልሞላ ጊዜ ውስጥ በዚህ ውስጥ 1,490,000 ሰው ሰርች አድርጓል ማለት ነው። 1,490,000 የሚሆን ሰው ይሄንን ከዚህ ጋር ይሄንን ቃል ወይም ደግሞ ከዚህ ቃል ጋር የሚመሳሰል ሰዎች ሰርች አድርጓል ማለት ነው። ያ ማለት ደግሞ እነዛ ሁሉ ሰዎች ይሄን ቪዲዮ ሊያዩት ይችላሉ ወይ በግማሽ የሚሆን ወይ ሩብ የሚሆን ሰው ይሄንን ቪዲዮ ከፍቶ ያያል ማለት ነው። ያ ማለት ምንድነው? የኛ ሞኔታይዝ ከሆነ ብራችንን ይጨምርልናል፣ ሰብስክራይባችንም ቪዩራችንም እንደዛው ደግሞ ሞኔታይዝ ያልሆነልን ደግሞ ዋች ታይማችንም ልክ እንደዛው በተመሳሳይ ደግሞ ሰብስክራይባችንም እንደዛው ይጨምርልናል ማለት ነው። እንግዲህ ይሄንን እንዴት ማድረግ እንደምንችል ነው ማሳያችሁ። ይሄ ጥቅሙ ምንድነው? ሰዎች በዩቲዩብ ሰርች ሲያደርጉን በጉግልም ሰርች ሲያደርጉን ቶሎ የኛ ቪዲዮ ተገኝቶ እንዳያረጉ ነው ማለት ነው፣ እንዲታይልን ማለት ነው። ቀጥታ የኛን ቻናል ስማችን የቻናላችን ስም ሰርች ባያረጉ ከዚህ ቃል ጋር ተቀራራቢ በመሆን ብቻ የኛ ቪዲዮ ይገኛል ማለት ነው። እንግዲህ ያንን አንድ ባንድ አሳያችኋለሁ ማለት ነው። እሺ እንግዲህ ያለፈው ቪዲዮ ላይ ማየት ትችላላችሁ፣ የቀደመው ቪዲዮ ላይ እንዴት ሪኮመንዴሽኑ ማግኘት እንደምችለው። ለምሳሌ በጉግል ሰርች ተደርገን ሰዎች አገኙት። ታዲያ እኛ ደግሞ ሰዎች ሰርች አድርገውን እንዳገኙን እንዴት ማወቅ እንችላለን የሚለውን እንግዲህ ያለፈው ቪዲዮ ማየት ትችላላችሁ። ነገር ግን ለትውስታ ያህል እስቲ ወደ ቻናሌ እንመለስ። ከዛን ወደ ቻናሌ ገብቻለሁ። ይሄው ባሳፕቱ ይባላል። በዛው ሰብስክራይብ ብታረጉኝ አሪፍ ነው። ከዛ በኋላ ከጎን ያለችዋን የደውላ ምልክት በመንካት ኦል ብታረጉ ሁልጊዜ እኔ የምለቃችሁ ቪዲዮዎች እናንተ ጋር ይደርሳሉ፣ አዲስ ለሆናችሁ ማለት ነው። እሺ ከዛ ምን እናረጋለን? ወደ ቻናላችን ከሄድን በኋላ ዩቲዩብ ስቱዲዮ የምትለዋን አንዴ እንነካታለን ማለት ነው። ዩቲዩብ ስቱዲዮ የሚለው ስንነካው እንደዚህ ያመጣልናል ማለት ነው። ከዛም በኋላ ዩቲዩብ ስቱዲዮ ላይ ከሄድን በኋላ እስቲ ያለፉ ቪዲዮዎችን እኔ ለምሳሌ በደንብ ይታየልኝን ቪዲዮ ወደ ታች ዝቅ ልበልና የአኒሜሽን ቪዲዮ አለ ለምሳሌ ይሄንን ነካሁት። አኒሜሽን ይሄ ከቻናሌ ላይ ብዙ የታየው ሰዓት ቪወር ነው አሉ ስለሆነ ቻናችን ከገባን በኋላ እዚህ ጋር ዝርዝር አናላይቲክስ የምትለዋን ምርጫዋን እሷን አንዴ እንነካታለን። አናላይቲክስ የሚለውን ከነካን በኋላ ከላይ የሚያማርጡ ነው አሉ። ኦቨርቪው፣ ሪች፣ ኢንጌጅመንት፣ አውዲንስ፣ ሪቬኒው የሚለው አለው። ከእነዚህ ውስጥ ሪች የምትለዋን አንዴ እንነካታለን። ከዛ እንዲከነካ ነው በኋላ ወደ ታች ዝቅ ስንል ወይ መጨረሻ ላይ ዝቅ ስንል እዚህ ጋር ፕሮፖርሽን ኦፍ ዩር ቶታል ትራፊክ ይላል። ትራፊክ አያችሁ? ትራፊክ ምንድነው ማለት ነው? ቅድም ጎግል ላይ ምን ሳደርግ ነበረ? ቅድም ጎግል ላይ ሰርች ሳደርግ እነዛ ቪዲዮ መጥቶ ነበር እና አሁን ለምሳሌ እንደነዛ ሰው ሆኜ ለምሳሌ ያህል ሃው ቱ ሃክ ብዬ እንደገባሁት ሶስት ቪዲዮ አምጥቶልኝ ነበር እና ከሶስቱ ቪዲዮ የኔ አንዱ ነው ነበር እና ሲነካ ምን ያመጣል ማለት ነው? እዚህ ጋር ያመጣልኛል ማለት ነው። እዚህ ጋር ያመጣልኛል። አሁን ለምሳሌ እኔ በዚህ ቪዲዮ ማለት ነው ከቴሌግራም 29% ሰዎች በቴሌግራም በኩል ሆነው ልክ እንደ ጎግል ሰርች ማለት ነው በቴሌግራም በኩል 29% ታይቶልኛል ማለት ነው። በቢንግ ዶት ኮም በሚባል ዌብሳይት እንግዲህ
ይሄ ቪዲዮ ታይቷል ማለት ነው በጎግል ሰርች አያችሁ ሰዎች በጎግል ሰርች አድርገው ይሄን ቪዲዮ አግኝተውታል ማለት ነው እንግዲህ ስንት ነው ፐርሰንቱ 3.6% ነው በጣም ትንሽ ነው በጎግል ሰው ሰርች ያረጋይ ነገር ግን ዛሬ ማሳያችሁ ይሄ ፐርሰንቱ ከፍ እንዴት ማረግ እንደምንችል ነው ማለትም ወደ 80% ወይ 70% ብቻ ፐርሰንቱ ከፍ ማረግ እንዴት ማረግ እንደምንችል ነው ማሳያችሁ እንግዲህ አብላጫ ያዘው በቴሌግራም ነው እሱም 29% ነው ሌላው በሚንድ ነው በ YouTube ነው ማለት ነው የየመጣው ትራፊክ ሶርሱ በYouTube ነው የመጣው ግን እዚህ ጋር እንደ ኤክስተርናል ሆኖ የተቀመጠው በTelegram በBing በሚባሉት ማለት ነው ከYouTube ውጪ የሆኑት ኤክስተርናል ተብሎ ነው እዚህ ጋር የሚቀመጡት ስለሆነ እዚህ ጋር የኛን ፐርሰንቱን እንዴት መጨመር እንችላለን የሚለው ነው አሁን የማሳያችሁ ማለት ነው ኦኬ እሺ አሁን ያንን ከማድረግ በፊት ቀድሚ ለማስተዋወስ ያህል የቻናል ስም WhatsApp TV ይባላል ሰብስክራይብ ብታረጉ ከዛ ከጎን ያለችው አንዴ ደውላ መልከት ኦል ታረጋላችሁ ሁሉ ግዜ ቪዲዮ በመላክ ግዜ እናንተ ጋር ቶሎ ቶሎ ቪዲዮዎች ይመጣሉ ማለት ነው እሺ አሁን ወደዚህ ዌብሳይት እንገባለን ማለት ነው የዚህ ዌብሳይት ሊንኩን ምን ያስቀምጥላችኋለሁ ቴሌግራም ላይ ያስቀምጥላችኋለሁ ማለት ነው ቴሌግራም የት ነው ምናገኛ አንተ ቴሌግራም ካላችሁ ደግሞ ይሄን ቪዲዮ ከመታዩት ስር ዲስክሪፕሽን ላይ የቴሌግራም ሊንክን አስቀምጣለሁ ቴሌግራም ላይ ገብታችሁ ደግሞ ሊንኩን ተወስዳላችሁ በዛው የቴሌግራም ቻናሌን ጆይን ማድረግ አትርሱ ማለት ነው ቴሌግራም ቻናሌን ጆይን ስታደርጉ በዛ ሁሉ ግዜ ስለ ዩቲዩብ አዳዲስ ዜናዎችን በመለቀቀ ግዜ ሶሪ ስለ ዩቲዩብ የለቀቀው አዳዲስ ዜናዎች ህጎች ምናን ከለቀቀ በዛን አፕሎድም ማረጋለሁ ማለት ነው ከዛ እንደማስተዋወቅ ይሆናቸዋል ማለት ነው እሺ አሁን ለምሳሌ እዚህ ሳይት ላይ ከገባን በኋላ የናንተ ቪዲዮ ስለምንድን ነው የሚያወራው ለምሳሌ ስለ ምግብ ሊሆን ይችላል ስለ ጸጉር ስራ ስለ ተለያዩ ነገሮች ሊሆን ይችላል አሁን ለምሳሌ ስለ ምግብ ከሆነ እዚህ ጋር ሬስቶራንት ሚላለ እሱን ነጣጣችሁ በሱ መጠቀም ይችላልላችሁ ስለ የተለያዩ ነገሮች ከሆነ ደግሞ ቪሎግ እና የምትሰሩ ሰዎች ደግሞ ከሆነ ኢቨንት መተላለፍ በኢቨንት ገብታችሁ በዛም መስራት ይችላልላችሁ እኔ አሁን እዚህ ጋር ስለምንድነው የምሰራው ማለት ነው ስለ ሞባይል አፕ እና ስለ ቴክኖሎጂ ነክ ነገሮች ስለ ዩቲዩብ እንደ የተለያዩ ስለ ቴክኖሎጂ ነክ ነገሮች ወደ ታች ስለሰራው እንግዲህ በቴክኖሎጂ ዙሪያ ስለሆነ ምን ላይ አረጋለሁ ማለት ነው እዚህ ጋር ፕላስ ይላል ስታርት ኢን ሳይት ፕላስ እሷን አንዲ አነካታለሁ ማለት ነው እንግዲህ እናንተም ፕላስ ማረክ ትችላላችሁ የግድ እነዚህ ሬስቶራንት እና ሚሎ መምረጥ አይጠበቅባችሁ በስታርት ብትሉት ማለት ነው እሺ ተመልካቾች እንግዲህ እዚህ ጋር እንደምታዩት ፔጅ አምጥቶልኛል ማለት ነው እዚህ ጋር ነው በቃ ዋናው ስራ ማለት ነው እዚህ ጋር ነው ሁሉ ነገር ምን ሰራው እሺ እዚህ ጋር ምንድነው የሚለው your page title ይላል እዚህ ጋር ልክ እንደ ዩቲዩባችን እዚህ ጋር እንደምታዩት ልክ እንደዚህኛው እዚህ ጋር እናስገባለታለን ምን እንለዋለን your page title ይላል ከፈለጋችሁ የፈለጋችሁትን እዚህ ጋር መስጠት ትችላላችሁ አሁን ለምሳሌ የኔ ቻናል WhatsApp tube ብላችሁ ትታመጣላችሁ ወይም ደግሞ ቪዲዮአችሁ እንዲሰራጭ የፈለጋችሁት ካለ ስለዛ ቪዲዮ አተታ እዚህ ጋር በቃ የዲስክሪፕሽን ስለዛ የሚያብራራ ነገር መጻፍ ትችላላችሁ ነገር ግን እኔ ይሄንን አልፈለኩም ስለሆነ ቴክስቱን ለማጥፋት ቴክስቱን ኮንትሮል ፕላስ ኤ ታረጉና ከዛ እዚች ጋር ዲሊት የምትመልከታል መልከታለች የዲሊት መልከቷን አንድ ተነካላችሁ ይጣፋል ማለት ነው አሁን ይሄንን በፒክቸር ነው የፈለኩት ልክ እንደ ማለት ነው ነገር ግን ፒክቸር ማስገባው ስለ አንድ ቪዲዮ የሚያወራ ነው ለምሳሌ አንድ ቪዲዮ እንመርጣለን ቀደም እዚህ ጋር ያየውተን እዚህ ጋር ሪኮመንድ ሆነ የመጣው የራሴን ቪዲዮ ይሄንን ነው ብዙ ቪዲዮ እንዲሰራጭ የፈለኩት ስለሆነ በኢትዮጵያ ውስጥ በኦንላይን ላይ ተፋማ ስራ የሚለውን እንግዲህ ከቻናሉ ላይ እመርጣለሁ ማለት ነው የቱካ እንደሆነ እንግዲህ ፈልግ ያገኘዋለሁ ያው እዚህ ጋር እንደምታዩት ይሄንን ይሄ ቪዲዮ ነው ማለት ነው እሱን አንዴና ከዋለሁ ከዛ ፖዝ እናረጋለን አንድ ጊዜ ያው ቪዲዮን እንዳያጫውት ማለት ነው ከዛን እዚህ ጋር አሁን ለምሳሌ ይሄን ስለዚህ ቪዲዮስ የሚያብራራ ስለሆነ ምንድነው የሚለው ብዙ ብር ሊያስገኝ የሚችል የኦንላይን ስራ ስለሆነ ይሄ ቪዲዮ የሚያወራው ስለምንድነው ስለ ብር ነው ማለት ነው ብር ስለማግኘት ስለሆነ ድረስ ወደዚህ ኒድና የብር ምልክት ወይም ደግሞ አፕሎድ ያደርግ ነው የጎግል ላይ አፕሎድ ያደርግ ነው ካለ እሱን ምን እናረጋለን አፕሎድ እናረጋለን ጎግል ላይ ካለ ከዚህ ሴሌክት ኢሜጅ እናረጋለን አፕሎድ ሚለው ደግሞ ከሞባይላችሁ ወይ ደግሞ በኮምፒውተር ምትጠቀሙት ደግሞ ከኮምፒውተር ላይ ታወጣላችሁ ያው ለምሳሌ የብር ምልክቷን ነካሁት ከዛ ኦፕን እለዋለሁ ገባ አያችሁ የአንቱን ምልክት ገብቷል ማለት ነው አሁን ምን ይቀርኝ ቪዲዮዬን ነው ይሄንን ቪዲዮ እዚህ ላይ ማምጣት አለብኝ ማለት ነው እንዴት ነው ማረገው እዚህ ጋር ሼር ምትላለች ሼር ምትለዋን አንዴ እናካታለን ሼር ሚለውን አንዴ ከነካነው በኋላ እንግዲህ የሼር ምልክት ያመጣልናል ማለት ነው
የሼር ሊንኩን ያመጣልና ማለት ኢምበድ ሚላል እዚህ ጋር አይታችሁታል ልብ ብላችሁ ካላያችሁ ብዙ ጊዜ መጀመሪያ ላይ ሼር ብሎ መጀመሪያ ላይ ኢምበድ ሚላል ኢምበድ ሚላውን አንዴ እንነካዋለን ልክ እንዳመጣነው የዚህ የቪዲዮን ኮድ ያመጣልናል ያያችሁ አንድ ጊዜ ክሊክ ስታደርጉት ሙሉን ኮፒ ታደርጉታላችሁ እንግዲህ እያንዳንዱ ዩቲዩብ ቪዲዮዎች የሚለቀቁ ጊዜ ማንም ሰው ቪዲዮ ሲለቅ የየራሱ የሆነ ኮድ አለው ያንን ኮድ እንግዲህ አምጥተን እዚህ ጋር ፔስት እናረጋለን አሁን የቱ ጋር ነው ፔስት እናረጋው እዚህ ጋር የሚያማርጠናል በቀኝ በኩል ከዚህ ጋር ቴክስት ቡክ ኢሜጅ እና ሚላለ ከሱ ስር ኢምበድ ሚላለ ኢምበድ ምትለዋን አንዴ እናካታለን ከዛን እዚህ ጋር በምን ኮኔክት ላርግልኝ ያለኝ ይሄንን ቪዲዮ የዩቲዩብ ቪዲዮን እዚህ ዌብሳይት ላይ በምን ኮኔክት ላርግልኝ ያለኝ ነው በዩአርኤል ወይስ በኢምበድ ኮድ ያለኝ ነው አኒ ከዛ ጋር በኢምበድ ኮድ ብየዋለሁ ስለሆነ ራይት ክሊክ ፔስት እንለውና ኔክስት እንለው ይሄንን ኮድ ያረግልና ያገናኝማል ማለት ነው ነገር ግን ይሄ አዙሮ እስኪጨርስ ትንሽ ስለሚቆይ አንድ ሁለት ደቂቃ ስለሚቆይ እዚህ ጋር ባ ዩአርኤል እንለዋለን በዩአርኤል ቶሎ ያገኘዋል ማለት ነው እስቲ ሼር ሚለው ላይ ድጋሚ እንሄዳለን በኢምበድ ሳይሆን ኮፒ ቀጥታ እናንተ ሼር እንደምትደራረጉት ኮፒውን እንወስዳለን ሊንኩን እንወስዳለን እዚህ ጋር ፔስት ፔስት ከማረጋችሁ ወዲያውኑ አናላይዝ ይሆንና ቪዲዮአችንን ያመጣዋል ማለት ነው አያችሁ ቀጥታ ቪዲዮን አመጣው ከዛ እዚህ ጋር ኢንሰርት እንለዋለን ማለት ነው በነገራችን ላይ ከይቅርታ ጋር ኢንሰርት ከማለታችን በኋላ አንዴ ካንስል ልበለውና ስለዚህ ቪዲዮ ታይትል መስጠት አለበት መጀመሪያ ታይትል ነው ከዛም በኋላ ቪዲዮ መሆን አለበት ስለሆነ እዚህ ጋር ቴክስት ቡክ አለች ቴክስት ቡኳን አንዴ እንነካታለን ቴክስት ቡኩን ስንነካው እዚህ ጋር ቦክስ አመጣለን ስለሆነ እዚህ ጋር ያለውን አንዴ የቪዲዮን ርዕስ እዚህ ጋር ሙሉን የለቀቅነውን ርዕስ ኮፒ እናረጋዋለን ማለት ነው ከዛ እዛ ላይ እንሄድና እዚህ ጋር ከነክተን አይደል ኢንቦክስ ያመጣልን ስለሆነ እዚህ ላይ እንሄድና ራይት ክሊክ ፔስት ከዛ እዚህ ጋር አያችሁስ የቪዲዮን ርዕስ አመጣልኝ ማለት ነው ከዛም በኋላ ነው ከስር ዩቲዩብ ቪዲዮአችንን እናስገባው ከላይ ርዕስ ማለት ነው ከዛ ርዕሱን እንደዚህ ካረግን በኋላ ሙሉን ማርክ እናረጋዋለን ኮንትሮል ፕላስ ወይ ደግሞ በኮምፒውተር ምትጠቀሙ ቀጥታ እንደዚህ ዳይሬክት አረጋላችሁ በሞባይል ምትጠቀሙ ደግሞ ሙሉ ማርክ ታረጋታላችሁ እንደዚህ ካረጋችሁት በኋላ እዚህ ጋር የቢ ምልክት አለች እቺ ምን ማለት ቦልድ ማለት ነው ያተልቀዋል ይሄን እንደ ታይትል ስለሆነ ቦልድ እናረጋዋለን ይሁን እንደምትያት ትልቁ ሆኗል ማለት ነው አያችሁ ትልቁ ሆኗል እሺ እንደገና አሁን መልሰን ሙሉ እናረጋውና ታይትል ምትሏን እዚህ ጋር ማለት ነው ከቦልድ ወደዚህ ጋር ያለችዋን ታይትል ምትሏን ሊስቷን አንዴ ስንነካት አያችሁ ዝርዝር ያመጣል ከዚህ ውስጥ ታይትል የሚለውን አንድ እንመርጣለን እንደ ታይትል አርጎ አሁን በቃ አስቀምጦታል ማለት ነው አሁን ነው እንግዲህ ዩቲዩብን ኮኔክት እናደርገው ምክንያቱም ከላይ ርዕስ ከስር ቪዲዮ ይሆናል ማለት ነው እንደዛ ሲሆን አይደል የሚያምረው ስለሆነ አሁን እዚህ ጋር ርዕስ ሆኖልና እዚህ ጋር ኢምብድ የምትለዋን አንድ እንነካታለን ከዛም ወደ ዩቲዩባችን ደግሞ እንሄድና እዚህ ጋር ሼር የሚለውን እንነካለን ቀደም እንዳሳያችሁ ኮፒ ዩአርኤል እናረጋለን ከዛ እንመለሳለን እዚህ ጋር ዩአርኤሉን ፔስት እናረጋዋለን ባይ ዩአርኤል ነው ከዛ አውቶማቲክ አናላይዝ ያረጋውና ዩቲዩብን ያመጣልና ከዛ እዚህ ጋር ኢንሰርት የሚላለን ኢንሰርት የሚለውን አንዴ እንነካዋለን ከዛ አንዴ ዝቅ ላርገው አያችሁ እዚህ ጋር ዩቲዩብ ገባ ማለት ነው እዚህ ዌብሳይት ላይ ዩቲዩብ ገብቷል ጎግል ላይ ገብቷል ማለት ነው ስለሆነ አንድ ጊዜ አንድ ክሊክ እንነካውና ቪዲዮን ትንሽ ሳይዙን እንጨምርለታለን በትንሹ ከመሆን ሰዎች በቃላ አይናቸው ላይ ጎላ ብሎ እንዲገባላቸው ተለቀና አረጋዋለን አጋጥማችሁ ከመካወቀ ዩቲዩብ ላይ ሰርተን አንድ ቪዲዮዎች በትልቁ እንደዚህ ይገባል እሺ እንደምታዩት እዚህ ጋር በትልቁ አስገብቻለሁ ማለት ነው እንግዲህ እንደምታዩት ከላይ አስገብቻለሁ ከዚህ ጋርም ታይትል አስገብቻለሁ እዚህ ጋር ዩቲዩብን ገብቷል ማለት ነው አሁን የቀረ ምንድነው ልክ ዩቲዩብ ላይ እንደምታውቁት ዩቲዩብ ዲስክሪፕሽን አለው አይደለ አንዴ እንግዲህ እዚህ ጋር ኮምፒውተሩ ሾሞር ልበለውና አንዴ ዲስክሪፕሽን ላይ የምትጽፏቸው ነገሮች አሉ። እኔ አሁን እዚህ ጋር ጻፍኩት እንዳለ ኮፒ አረጋዋለሁ ዲስክሪፕሽን ላይ ያለውን እንዳለ ኮፒ አረጋዋለሁ እስከ ቴሌግራም አድሬሴ ድረስ ኮፒ አረጋግና ከዛ ይሄንን ኮፒ ከዛ ወደዚህ ሄድና ምን አረጋለሁ እንደገና ቴክስት ቡክ ምትላለች እኛ ቴክስት ቡክ ምትለው አንዴ ከፍታታለሁ እዚህ ቴክስት ቡክ ውስጥ ምን አረጋለሁ ያመጣውን ያንን እዛ ላይ ያለውን ቴክስት እዚህ ጋር ፔስት አረጋለሁ ዲስክሪፕሽን ላይ ያለውን እዚህ ጋር አስገባዋለሁ ማለት ነው አያችሁ ዲስክሪፕሽኑ እዚህ ጋር ገብቷል ልክ ዩቲዩብ ላይ ዲስክሪፕሽን ጠቃሚ እንደሆነ እዚህም ጠቃሚ ነው ማለት ነው እሺ ዲስክሪፕሽን አስገባው ከዛስ ሌላ ደግሞ ማረገው ምንድነው ታግ እየተጠቀምኩታለሁ ዩቲዩብ ላይ እየተጠቀምኳቸው ታጎች ለምሳሌ
አሁን እንግዲህ ይሄንን ታግ መታገኙት እናልባት ይሄንን ታግ ማግኘት የማትችሉ ሰዎች በኮምፒውተር ምትጠቀሙ ምንድነው ምታረጉት TubeBuddy ወይም ደግሞ IQ የምትባል ሶፍትዌር ክሮማችሁ ላይ ዳውንሎድ አርጋችሁ መጠቀም አለባችሁ ምክንያቱም ታጋችሁን የሰውን ታግም የራሳችሁን ታግ ምታገኙት በዚህ ነው ታግ እንዴት ነው ማግኘት የሚቻለው ካላችሁ ደግሞ ያለፈ ቪዲዮዎችን ገብታችሁ ማየት ትችላላችሁ ማለት ነው እሺ አሁን ምንድነው እናረጋ እዚች ጋር ኮፒ አረጋታለሁ እዚች ጋር ሊንክ መተመስላለች ቪዲዮ ታግ በሚለው እሱን አንዴ እናቀዋለሁ ኮፒ ሆነ ማለት ነው ከዛ እዚህ ጋር ወደዚህ መለስና ከዛ እዚህ ጋር ቴክስት ቡክ ሚለው አሁንም አንዴ እናቀዋለሁ እዚህ ጋር አሁንም ቦክስ ካፕታል ቴክስት ቡክ በቃ ስትነኩት ቦክስ ነው ቦክስ ይከፍትላችሁ ለዛስ መጻፍ ነው ከዛ ራይት ክሊክ ከዛ ፔስት አያችሁ አሁን ታጉ ገባ እዛ ላይ የተጠቀምኳችሁ ታጎች ገቡ ታግ እንግዲህ የሚጠቅመው ቪዲዮአችን ከሌሎች ቪዲዮዎች ጋር ታግ እንዲሆን ማለት ነው አሁን ለምሳሌ የኔ ቪዲዮ ከአብሪል ኤችዲ ጋር ታግ እንዲሆን የኔ ቪዲዮ ከየሱፍ አፕ ጋር የኔ ቪዲዮዎች ከሌሎች ቪዲዮዎች ጋር ከታዋቂ ዩቲዩበሮች ጋር ልክ የነሱ ቪዲዮ ታይቶ እንዳለቀ የኔ ቪዲዮ ኔክስት ብሎ እንዲገባ ያ ነው ታግ ጥቅሙ ማለት ነው ስለዛ ታግ አጠቃቀም እንግዲህ ያለፉ ቪዲዮዎችን አንድ ባንድ ገብታችሁ ማየት ትችላላችሁ እንደዛ ማርክ ትችላላችሁ ማለት ነው እሺ እንግዲህ አሁን ታግ አስገብቻለሁ ማለት ነው እሺ አሁን ታግ እንግዲህ ካስገባው በኋላ እንግዲህ እንደገና ወደኋላ እንመለሳለን ወደ ዩቲዩባችን እንግዲህ ስቴፑን እንዳላበዛውባችሁ ተስፋ አደርጋለሁ አንድ ባንድ ልብ ብላችሁ መጠቀም አለባችሁ ማረጋችሁን ነገሮች ከዛን እዚህ ጋር ሼር ላይ እንገባና ኮፒ እናረጋለን በድጋሚ ከዛ እንሄዳለን አሁን እዚህ ጋር ምንድነው እናረጋቸው ታጎቹን ወደ ዌብሳይት ወደ ዩቲዩባችን እንቀየራቸዋለን ማለት ነው እዚህ ጋር ለምሳሌ how to make money in Ethiopia ብሎ ኮማ ይላልና ኮማ ከማለቷ በፊት how to make money in Ethiopia easily በሚለው ሷና ላይ ድረግ እንደዚህ እናረጋውና ከዛም በኋላ ከላይ እዚህ ጋር ገና ድረግ እንዳረጋው ከላይ የሊንክ ምልክት ትመጣለች እቺኛ ሷን አንዴ እንነካታለን ከዛ እዚህ ጋር ሊንክ አስገባይልኛ ቀድም ኮፒ አረኩትን እዚህ ጋር ፔስት አረጋዋለሁ ከዛ አፕላይ ሚሊዮን አንድ ስነከው አያችሁ በአረንጓዴ ሆነ የሌሎቹ በጠቆር ጠቆር ብሏል የሱ ግን አረንጓዴ ሆነ ከዛ በቃ ስከቻል ነው ድረስ ሁሉንም በቃ ታጎቹን ኮማ አስቀጨረሰው ድረስ ከኮማ አስካሉ ድረስ አንድ ድረግ ያረገ ሶሪ ኮማው እስከጨረሰው ድረስ ድረግ እናረጋግና ከዛ ከላይ እቺ ሊንኳን ምልክት እየነካን እዚህ ጋር ፔስት ሊንኩን እናስገባለን ከዛ አፕላይ አያችሁ አሁን ይገባል ማለት ነው ልክ እንደዚህ እንዳረጋግነው ቀድም ደግሞ ዲስክሪፕሽን ላይ ያገኘናቸው አሉ ለምሳሌ how to make money online in Ethiopia ሚለው ይሄንንም እንደዛው ድረግ ከላይ ሊንክ ምልክት ትመጣለች እሷን እናካለን ኮፒ አረጋግነው ቀድም እዚህ ጋር መተን ፔስት አፕላይ እንለዋለን አያችሁ አሁን እንግዲህ ይሄ መጥቷል ማለት ነው እያንዳንዱን ከፈለጋችሁ ማረት ትችላላችሁ ግን ነገር ግን እዚህ ጋር ለምሳሌ እኔ ፕሌሊስት ሊንክ ብዬ ፎቶሾፕ መማር ለምፈልጉ ብዬ ስላደረኩኝ እነሱን አንለቀም ምክንያቱም እነሱን አሁን እነዚህ እንደዚህ አድርጌ ከላይ ሊንክ እዚህ ጋር ባደርገው ምንድነው ፎቶሾፑን ሳይሆን አሁን ስለ ፎቶሾፕ ሳይሆን የሚጠቁመልኝ ይሄንን ቪዲዮ ነው ገብቶ የሚያዩት ማለት ፎቶሾፕ ሊያዩ ፈልገው መልሶ ይሄንን ቪዲዮ ያዩታል ስለሆነ እነሱን አታረጉም ግን እንዲነካላችሁ ይሄንን ቪዲዮ እንዲታይላችሁ የምፈልጉት ቦታ ላይ እንዲያደረጋችሁ ድረክት አረጋጉና ሊንክ ሚሊዮን እየነካችሁ ምን ታረጋላችሁ ማለት ኮኔክት አረጋላችሁ ማለት ነው ይሄ ጥቅሙ ምንድነው ማለት ነው ሰዎች ይሄንን how to make money online ሚለው ክሊክ በሚያደርጉ ጊዜ ቪዲዮን ይከፍትላችኋል ማለት ነው ገብታችኋል አሁን የተጓባን ይመስለኛል እንግዲህ አሁን ይሄንን ጨርሰናል ማለት ነው አይታችኋል እዚህ ጋር ካቨር ፔጅ አስገብተናል እዚህ ጋር ደግሞ ስለ ቪዲዮ የሚያብራራ እዚህ ጋር ቴክስቱን አስገብተናል ርዕሱን አስገብተናል ከርዕሱ ስር ደግሞ እንደገናስ ቪዲዮን በቪዲዮ ዩቲዩብን እዚህ ጋር አምጥቶልናል ማለት ነው እንደገና ደግሞ ምንድነው ዲስክሪፕሽን ገብቷል ማለት ነው ምንድነው ዲስክሪፕሽኑ ጥቅሙ ኪወርዶች አሉ ለምሳሌ አሁን ለምሳሌ እነዚህ ታግ የተጠቀምኳቸው እነዚህ ታጎች በጣም የሚጠቅሙት ቶሎ እንዲገኝ ጎግል ላይ ማለት ነው ከዛ እንግዲህ እዚህ ጋር እንደምታዩ ካቨር ፔጁ ድብዝዝ ብሏል ደመቅ እንዲል ከፈለኩኝ በዚች ኮርነር ላይ የኮኮብ ምልክቷን አንዴ ነካሳ አረጋው አያችሁ ቦግ አለ አሁን መጣ ማለት ነው ይሄኛው መጥቷል ማለት ነው አሁን እንግዲህ ጨርሰናል ምንድነው እናረጋው ፐብሊክ ሚሊዮን እንሰራለን ፐብሊሽ ሚሊዮን እንነካዋለን ከዛን እዚህ ጋር ስለዚህ ቪዲዮ URL ክፈትለት ለምሳሌ አሁን ለምሳሌ www.youtube.com እንደሚባለው እኛ ደግሞ እዚህ ጋር የራሳችን ዝም ብለን እንሰጥለታለን እዚህ ጋር እንደምትት ከዌብ አድሬስ ከሚለው ከታች http ከዛም በኋላ /// ከዛ የዚህ የጎግል የዚህ ሳይቱን sites.google.com/view/ ይለና አሁን የምንጽፈው ያስገባልና ማለት ነው ልክ እንደራሳችን ዌብሳይት ሆነ ማለት ያው ዌብሳይት ኦሬዲ ዌብሳይት ከፈተን እንደማለት ነው ከዛን እዚህ ጋር ምን እንላለን ከፈለኩ እኔ የራሴን የቻናሊን ስም አስገባለሁ ባስ
አፕቲው ማለት ታያችሁ እንግዲህ እዚህ ጋር የሚያስገቡ ምንድነው ሶስት ነገሮችን ነው በሶስት ነገሮችን ከፋፍላችሁ ካስገባችሁ ነው እሱንም ሶስት ነገሮችን ከፋፍላችሁ ስታስገቡ ምን መሆን አለበት ማለት ነው ከ30 ቃላቶች መብለጥ የለበትም ገባችኋል ከ30 ቃላቶች መብለጥ የለበትም bus up tube ሶስት የእንግዲህ የኔ ቻናል bus up tube በሶስት ነው ሲጀምር የተከፈለው እንደገና ደግሞ ከ30 በላይ የሆነ ወርድም አይደለም ስለሆነ ግራይት አርጉልኛል እዚህ ጋር ይታችኋል አሁን ለምሳሌ ዝም ብዬ ኪን ቻን ብለው ብዙ ቋንቋን ሲያያችሁት ወርዱ ስለበዛ ቀይ አርጉታል ስለሆነ ኤኬኬ የሚለውን ባጠፋው ራይት ያረግልኛል እዚህ ጋር እሺ አሁን ጨርሻለሁ ፐብሊሽ ያለዋለሁ እንግዲህ ይሄንን ወደ ምን ያረጋ ነው ወደ ጎግል እንትን ያ ፐብሊሽ አርኩታል ለቀቀው ማለት ሰዎች አሁን ሰርች ሲያረጉ የኔን ቪዲዮ በጎግል ተቀላቅሎ ሊገኝ ይችላል ማለት ነው ከዛ ይሄ እንግዲህ እስቲ ምን ይመስላል በጎግል ሰርች ሲደረግ ይሄ ነገር ምን ይመስላል የሚለውን እስቲ እናያለን በዚህ ጋር ፐብሊሽ ከሚለው ጎን ሊስት አለች የሊስት ምልክት ልክ ፌስቡክ ላይ ሎግ አውት ብላችሁ በኮምፒውተርም በሞባይልም ሎግ አውት የምትል ምልክት አለች ይቀስቷል እሷን ቀስቷን ሰትነኳት በዚህ ጋር ዝርዝሮች ያመጣልና ቪው ፐብሊሽ ፐብሊሽድ ሳይት ሚላለ እሷን አንድ ስነነካት ቀጥታ ይሄ ዌብሳይት አሁን የከፈትነው ምን እንደሚመስል እንግዲህ አንድ ጊዜ ሰርቶ አውጥቶ ያሳየናል ማለት ነው እስቲ አብረን ምን ያወራ አያችሁት ይሄንን ይመስላል ሰርች አርጎ ሲገባ እንግዲህ ይሄንን ይመስላል ማለት ነው እንግዲህ እንደምታዩት ከላይ የፎቶ ያስገባውት ከቨር ፎቶ አለ ታይትሉም አለ እንግዲህ አይታችሁታል ታይትሉም አለ እንግዲህ ከዛ እንደገና ደግሞ ዩቲዩብ ቪዲዮም አለ አያችሁት ዩቲዩብ ቪዲዮ በትልቁ ሆኖ ገባ ሰዎች አሁን ዘና ብለው ማየት ይችላሉ ፕሌይ አሁን ለምሳሌ ፕሌይ ሳረገው ልክ እዛው ነው የሚጫወተው አይታችሁታል ቀጥታ ወሄዶ አይደለም እዛው ሆኖ አንዴ ፖዝ ለማለት አያችሁት በዛው መጮት ይጀምራል ማለት ነው ቪዲዮ በዛው መጮት ይጀምራል በዛው ደግሞ ምን ያመጣልናል ማለት ነው ልክ ዩቲዩብ ላይ አንዴ ዩቲዩብ ላይ ልክ ያጫውታችሁ በጎን እንደሚመጡት ቪዲዮዎች አያችሁ በጎን ቪዲዮዎች እንደዚህ ይመጣሉ አይደለ ልክ እንደነዚህ እንደሚመጡት ቪዲዮዎች እንግዲህ እዚህ ጋር ልክ እዚህ ጋር እንግዲህ ሞር ቪዲዮ ብሎ እንግዲህ ዝርዝሮች አመጣ ማለት ነው በቃ ኖርማል ዩቲዩብ ያሉት በቃ እንደ ዩቲዩብ ማለት አመጣው ማለት ነው እንግዲህ ይሄ በጣም ምርጥዬ ነው እንግዲህ እየጠቅሙ ምንድነው ሰዎች ጎግል ሰርች አርገው የኛን ቪዲዮ እዛ ጎግል ላይ እያዩት ይያለ ሰዓቱ የት ይደልናል ማለት ነው እዚሁ ጋር ይጨመርልናል ማለት ነው እዚሁ ጋር ይሄ ሰዓቱ የሚጨመርልናል ሰዓቱ ማለት ዋች ታይሙ ማለት እንደገና ቪውሩ የሚጨመራን ሞኒታይዝ ሆነን እንግዲህ ደግሞ ብር የምንበላበት በቃ የምናፍስበት ነው ማለት ነው እዚህ ጋር እንግዲህ ወደ ታይ ዝቅ ስትሉ አይታችሁታል ቀድም ዲስክሪፕሽን ላይ ገብቶ እንዳለ ገብቷል እዚህ ጋር አያችሁ እዚህ ጋር አሁን ለምሳሌ ቀድም እዚህ ጋር ራይት ክሊክ አርጊ ሊንክ ያገናኙት እንደዚህ ጋር ነው አሁን ለምሳሌ ቀሩ በጥቆር ይሆናል ሊንክ ያረኩት በአረንጓዴ ይሆናል ያልኳችሁ ይሄ ነው አሁን ለምሳሌ ይሄን ሲነኩ ሰዎች ቀጥታ ዩቲዩብ ላይ ይሄዳሉ ማለት ነው ለምሳሌ አንዴ ወደ ላይ ልበል ይሄው how to make money online in ethiopia በሚለው ልክ ይሄን በሚነኩት ጊዜ ዩቲዩብ ላይ ይሄዳል ማለት ነው እስቲ አሁን ለምሳሌ ሊንካው አሁን በሚነካው ጊዜ ቀጥታ ዩቲዩብ ላይ ይሄድልኛል ማለት ነው አያችሁ አንዴ ትንሽ እንጠብቀው አያችሁ ቀጥታ አሁን ወደ ዩቲዩብ ነው የመጣው ማለት ነው አያችሁ እዚህ ጋር እንደምታዩት ቀጥታ ወደ ዩቲዩብ መጥቶልኛል ታይትሉ ሌላ ቪዲዮ እንዳይመስላችሁና ታይትሉን ማየት ይችላልላችሁ እዚህ ጋር ያለው ታይትል ማለት ነው ይሄኛው ለዛ ነው ገብታችሁ ቀድም ሊንክ ያደረግነው ለዛ ይጠቅማል ማለት ነው እንግዲህ ይሄንን ይመስላል አያችሁት በጣም ደስ የሚለው ጎግል ላይ ሰርች ሲያደርጉ በዚህ መልክ ሊያገኙ ይችላል ማለት ነው እንግዲህ ወደዚህ ዌብሳይት አሁን ሊንኩን በማስቀምጥላችሁ ሰዓት ቴሌግራም ላይ አስቀምጬላችሁ ወደዚህ ሳይት ስትገቡ ሳይን ኢን ይላችኋል ወደ አካውንቱ እንድትገቡ የኢሜላችሁን ፓስወርድና ኢሜላችሁና ፓስወርድ ይጠይቃችኋል ያንን ሲጠይቃችሁ ይሄ ነገር መረጃ ሊሰርቅብን ይችላል ምናምን ብላችሁ ያሰባችሁ ከሆነ ምን ታረጋላችሁ በማትጠቀሙበት በሌላ ኢሜል ማለት ነው በሌላ ኢሜል ሎጊን ብላችሁ ከዛም በኋላ አሁን ያሳያችሁ ነገሮች አንድ በአንድ ማየት ትችላላችሁ እንግዲህ ቶሎ ቶሎ ካወራውባችሁ እንግዲህ ቪዲዮን ስሎ አረጋችሁት ቀስ ብላችሁ ወደ ኋላ ያረጋችሁ እንግዲህ ያሳያችሁ ነገሮች አንድ በአንድ ማየት ትችላላችሁ ማለት ነው እንግዲህ አሁን ምንድን እናረጋው ለኬንም ፐብሊሽ አርገን ጨርሰናልና ከዛን እዚህ ጋር አሁን ወደ ኋላ ለመመለስ ያክል ነው ለካው ወደ ኋላ ስንመለስ እንግዲህ እንደገና እንደ አዲስ ሌላ ቪዲዮ ስንሰራ እንደገና ፕላስ ይያለን እንሰራለን ማለት ፕላስ ይያለን ቪዲዮ እንሰራለን ከዛን እዚህ ጋር የሰራናቸው ደግሞ ሪሰንት ሳይት ከዚህ በፊት ቀደም የሰራናቸው ማለት ነው ይሄ ማለት ምንድነው አሁን የሰራውተን እዚህ አስቀምጦልኛል
ሌላ ቪዲዮ ሳርቼ ስጨርስ ሁለቱን ለሁለተኛ ደግሞ ሪሴንት ሆኖ እዚህ ጋር ያስቀምጥልኛል ማለት ነው። ከፈለግን ይሄን እንዲጣፋ ፈልግ ከዚህ ዌብሳይት ላይ የሰራነውን አሁን ቀድም ሁሉን ስቴፕ ያሳያችሁ እንዲጣፋ ከፈለጋችሁ እዚች ጋር 3 ሰረዛለች 3 ሰረዟን አንዴ ተናካላችሁ ከዛን እዚች ጋር ሶሪ የዲሊት ምልክት አለች ሪሙቭ ምትሏን አንዴ ሪሙቭ ተናካላችሁ በቃ አለቀ ጣፋ ማለት ነው። እዚህ ጋር እንደሚል start your first site ይላል አይቱ እንደ አዲስ ሳይት ስሩ ይያላችሁ ነው ዩቲዩብ ላይ ማሶሪ ጎግል ላይ ስሩ አዲስ ሳይት ፈጠሩ ይያላችሁ ነው ማለት ነው። ቪዲዮ በጣም እንደጠቀማችሁ ተስፋ አደርጋለሁ። እንግዲህ በቀጣይ ቪዲዮ ደግሞ በሳ ቻናላችን እንዲ ፕሮሞት ማድረግ እንችላለን የሚለው ነው። ይሄ ማለት ምንድነው በታዋቂ አሁን ለምሳሌ በጣም ብዙ ዩቲዩበሮች አያውቁትም ይያስባሉ ምክንያቱም ምን መሰላችሁ ቻናላችሁ ዩቲዩብ ቻናላችሁ ምንድነው ሊክ ሌላ ቻናል ላይ እንዴት ፕሮሞት መሆን እንደምችል አሁን ያለፈው ቪዲዮ ሰርቻለሁ ፊቸር ሆኖ የሚቀመጥ ማለት ነው። እናንተ ቻናል በሌላ ሰው ቻናል ላይ ፊቸር ሆኖ ይቀመጣል። ነገር ግን አሁን ለምሳሌ እኔ ስንት ሰብስክራይብ አለኝ ማለት ነው 3020 ምናምን ሰብስክራይብ እንግዲህ ደርሻለሁ ማለት ነው። እንግዲህ እናንተ የምትጠበቅባችሁ 1000 ሰብስክራይብ ከደረሳችሁ በኋላ ቻናላችሁ እንዴት አርጋችሁ የሰውን ቻናል በእናታችሁ ቻናል ላይ የእናንተም ቻናል ደግሞ በሰው ቻናል ላይ እንዲህ ፕሮሞት ምን እንደምችል ለምሳሌ አሁን ይበለውና እንበል ማን ልበላችሁ ኢቢኤስ ሲኒማ ነው ያ ኢቢኤስ አሁን ለምሳሌ የኛ ቻናል ፕሮሞት ላርግላችሁ ቢ ምን በምንድን ነው ፕሮሞት የሚያደርግልን በታይትል ነው አይታችኋል። ይሄን አረስ የዚህን ቪዲዮ አረስ አይታችሁታልና ይሄን ቪዲዮ አረስ እዚህ ቪዲዮ አረስ ላይ የኛ ቻናል ይገባል ማለት ነው። የዚህ ቻናል ላይ አረስ በዚህ በረስ ነው ፕሮሞት የሚያደርጉት እሱ ደግሞ በጣም በቀላል ሁኔታ ነው። እናልባት ያልገመታችሁት ነገር ሊሆን ይችላል በዚህ በረእሱ ብቻ ፕሮሞት መሆን የሚችልበት መንገድ ነው ማሳያችሁ ማለት ነው። ለምሳሌ የሱፍ አፕ ምናምን የሆኑ ቻናሎችን የእነሱ የእናንተ ቻናል ፕሮሞት የሚያደርጉት በሚል ነው። የእናንተ የግድ የእናንተ ቻናል 1000 ሰብስክራይብ መሙላት አለበት ማለት ነው። የእነሱን ደግሞ ያው የግድ 1000 ሰብስክራይብ ከሞላ በኋላ የእናንተ ቻናል በዛች በታይትል ብቻ በመጠቀም ማለት ነው ዲስክሪፕሽን ላይና ታይትል ማለት ይሄኛው ማለት ነው እና ዲስክሪፕሽን ደግሞ የቪዲዮ ስር የሚጻፉት ነገሮች እዛ ላይ በማስቀመጥ ብቻ አንድ ፕሮሞት መሆን እንደምችል አሁን ለምሳሌ ኖርማል እዚህ ጋር የማንንም ሰው ቻናል ፕሮሞት ማድረግ ይችላልላችሁ። ነገር ግን ጎላ ብሎ እንዲታይ የነዛ ሰዎች ታይትል በመጠቀም ጊዜ የነዛ ፕሮሞት የሚሆነለት ሰው ከዚህ ከታይትል ውስጥ የሱ ለየት ብሎ ፕሮሞት ይሆናል ማለት ጎላ ብሎ ይታያል ሰዎች እስቲ ምንድነው ብለው በሚነኩት ጊዜ ያንን ታይትሉን ቀጥታ ወደዛ ሰውዬ ምን ይሆናል ማለት ነው ቻናል ላይ ይሄዳሉ ማለት ነው። ከዛም በኋላ ሰብስክራይብም ቪዲዮቹን ምናም ያዩለታል ማለት ነው። እንግዲህ ይሄንን ይመስላል ማለት ነው በቀጣይ ቪዲዮ ማሳያችሁ። እንግዲህ የዛሬው ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ ያንን ቪዲዮ እንደማቀርብላችሁ ተስፋ አደርጋለሁ። እንግዲህ ቪዲዮን ከወደዳችሁ ፕሊስ ሰብስክራይብ ማድረጋችሁን እንዳትረሱ ሼርም በማድረግ አበረታቱኝ ማለት ነው። ላይክ በማድረግ በተለይ ላይክ ያደርጋችሁ አበረታቱኝ አይታችሁ ላሻት ብሎ እያያችሁ አትይዱ ማለት ነው። ሰብስክራይብ ኮሜንት በማድረግ አበረታቱኝ ማለት ነው። ቪዲዮችን ሼር በማድረግ አንዲው በታበረታቱ እንደስ ይላል። በሌላ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ለእናንተ ይሁን ቻው።